ሰላም የጠይም ቴክ ኤንድ ሚዲያ ቤተሰቦች በዛሬ ፕሮግራማችን የቲቪ ሪሞት እንዴት እንደሚሰራ ከፍተን እናያለን አብራችሁን ቆዩ እንግዲህ እንደተለመደው የተለያዩ እቃዎችን ይዤላችሁ ነው የመጣሁት በዛሬው ደግሞ የተለያዩ የቲቪ ሪሞቶችን አምጥቼላችኋለሁ ሶስቱ ይሰራሉ ይሄኛው አይሰራም ግን የሁሉንም ሪሞቶች የውስጥ አሰራራቸውን ከፍተን እናያለን አንዳንዶቹ የቅርብ ናቸው አንዳንዶቹ የድሮ ናቸው ልዩነታቸውንም በዚሁ እናያለን አብራችሁን ቆዩ እንግዲህ ከዚህኛው ሪሞት እንጀምራለን ይህ የጂፓዝ ሪሞት ነው ይሰራል ሶ የሪሞቶች ትልቁ ስራቸው ምንድነው የምንነካውን በተን ለቴሌቪዥኑ መንገር ማለት ነው ቴሌቪዥኑ የነካነውን በተን አይቶ ያዘዝነውን ይሰራል ማለት ነው ሶ ይሄ እንዴት እንደሚላክ እና እንዴት እንደሚሰራ እኔ አሁን ስለዚህ በመጀመሪያ ሪሞቶች ብዙ ጊዜ በስክሩ አይታሰሩም ፕሎን የላቸውም ስለዚህ ፈልቀቅ አድርገን ነው የምንከፍታቸው ይሄ ብዙ ጊዜ ተከፍቷል ያው አያስቸግረኝም በጠፍጣፋ ነገር ፈልቀቅ ማድረግ ነው አዲስ ሲሆን በተለይ በጣም ያስቸግራል ያው መክፈት ይቻላል ሶ ይሄ አዘጋግ እንግዲህ ያለ ፕሎን ነው ስናፕ ፊት እንለዋለን ወይም ስናፕ ሎክ እንለዋለን የዚህ አይነት ሃውሲንግ አገጣጣም ማለት ነው እሺ ሶ ሪሞቱን ስከፍተው እንግዲህ ይሄ ሃውሲንጉ ነው እዚህኛው ፓርት ላይ ምን አገኛለሁ እነዚህ የባትሪ ኮንታክቶችን አገኛለሁ በዚህ በኩል ያሉት የባትሪ ኮንታክቶች እዛው የሚቀሩ ናቸው እነዚህን ከቦርዱ ጋር አብረው ይነሳሉ ሶ ቦርዱን ብድግ ባረገው አብሮ ይነሳል ማለት ነው ሶ እንግዲህ እንደምትመለከቱት ሶስት ዋና ዋና ፓርት ነው ያለው ፕሪንት ሰርኪዩት ቦርዳችን አለ እዚህ ጋር እንዲሁም እዚህ ጋር ረበር በተናችን አለና ሃውሲንጋችን አለ ማለት ነው ሶ እንደው እንዴት እንደሚሰራ ለማየት ያክል መጀመሪያ ፓርቶቹን እንያቸው ላይ ምን እንዳሉ እንግዲህ እቺ እንደምናያት ኤልኢዲ ነች ኤልኢዲ ማለት ስራው ብርሃን ማመንጨት ነው የዚች ኤልኢዲ ግን የሚለያት መታመነጨው ብርሃን በአይን አይታይም ወይም ኢንፍራሬድ ብርሃን ነው የኢንፍራሬድ ብርሃን ወይ በካሜራዎች ወይ ደግሞ በአንዳንድ እንስሳቶች ብቻ ነው የሚታየው ስለዚህ በሰው አይን ሊታይ አይችልም በካሜራ በኋላ እናየዋለን ይሄ የምትመለከቱት ደግሞ አይሲ ነው ይህ አይሲ ቺፕ ኦን ቦርድ የሚባለው አይነት ነው ቺፕ ኦን ቦርድ ማለት እዛው ቦርዱ ላይ ተለጥፎ የሚሰራ ነው መንቀል አይቻልም ወይ መክፈት የማይቻል ነው ከከፈት ነው እናበላሽዋለን ማለት ነው ስለዚህ እንደዚህ አይሲዎች ከተበላሹ መቀየር አንችልም ከጀርባ ደግሞ ማገኘው እዚህ ጋር እንግዲህ እንደምትመለከቷት እቺኛው ፓርት ስሟ ሬዚኔተር ትባላለች ወይም ሬዚኔተር ማለት እንደ ኦሲሌተር ብዬ ባለፈው በማውዙ ቱቶሪያል ላይ እንደነገርኳችሁ ለኤሌክትሪካል ዲቫይሶች እንደ ልብ ምትሆና የምታገለግል ፓርት ነች ስለዚህ ሴራሚክ ሬዚኔተር ማለት በሰከንዶች ውስጥ በሚሊዮኖች ጊዜ ኦን ኦፍ በመሆን እንደ ልብ ምት ለኤሌክትሮኒክስ ዲቫይስ ተጠቅማለች ማለት ነው አሰራሩን በደንብ እናያለን በኋላ መጀመሪያ ወደዚህ ፓርት ልመለስና ወደ ረበር በተናችን ይህ በተን በእጄ ማንሳት ይችላልው እንደምታዩት ጎማ ነው ወይም ረበር ነው ግን ጎማ ይመስላል በጣም ስለቆየ ያው ቆሽሿል ይሄ ረበር በተን ከላይ ጎማ ይመስላል ግን ከስር ስንመለከተው እነዚህ የምታዩቸው ክብ ፓርቶች ኮንዳክቲቭ ረበር ናቸው ወይም ኤሌክትሪክ ማስተላለፍ የሚችሉ ናቸው ማለት ነው ወይም እንደ ብረት ናቸው ማለት ነው ስለዚህ አንዷን ጠጋ አድርጌ ባሳያችሁ ፎከሱን አስተካክዬ ለማየት ያህል እንደምትመለከቷት ክብ ሆና ክርክር ነገር ላይ ያወላላት እቺኛዋ እንግዲህ ብርሃን ኤሌክትሪክ ማስተላለፍ ትችላለች ማለት ነው ሶ እነዚህ ክቦች ከጀርባ የምታዩቸው ከያንዳንዱ በተን ከስር የምናገኛቸው ክብ ኮንዳክቲቭ ረበሮች ናቸው ማለት ነው የነዚህ ጥቅም ምንድነው ቦርዱ ላይ ያሉትን ኮንታክት ፖይንቶች ያገናኙልናል ማለት ነው በመጀመሪያ ወደ ቦርዱ እንመለስ እንግዲህ መጀመሪያ አንድ በተን ስንነካ ምንድነው የምናደርገው እዚህ ጋር እንግዲህ ይታያቸዋል መሰለኝ በደንብ
እነዚህ ይሄ መስመርና በዚህ በግራና በቀኝ በኩል ያሉት አይነካኩም እርስ በርስ። ስለዚህ ኮንታክት ፖይንቶች ይባላሉ። እነዚህ ኮንታክት ፖይንቶች የሚነካኩት መች ነው? ከላይ ያለው ረበሩ ስንነካው ማለት ነው። ስለዚህ ረበሩ እንደዚህ ይቀመጣል። ከስሩ ኮንዳክቲቭ ማቴሪያል አለ ብያቸዋለሁ። ስለዚህ ረበሩ እንደዚህ ተቀምጧል። ጫን ስለው እነዚህን ያልተነካኩ ኮንታክት ፖይንቶች ያነካካል ማለት ነው። ወይም በእጅ ለማሳየት ያህል ከቀኝና ከግራ የሚመጡት ኮንታክት ፖይንቶች እንዲህ ቢሆኑ ያሉት አልተነካኩም። ስለዚህ እነዚህ ለማነካካት ከላይ በተኑ ስትጫኑት ሾርት ያደርጋል ወይም ያነካካዋል ማለት ነው። ሶ ለምሳሌ ከቀላሉን ጀምርና እቺኛዋ እንግዲህ አንድ ቁጥር ነች 3 ቁጥር ነች ብለን እናስብ። ልክ ይሄኛውን በተን ስነካው እነዚህን ገመዶች አነካካቸዋለሁ ማለት ልክ እነዚህን ኮንታክቶች አነካካዋቸው ማለት ይህ መልእክት ለማን ይመጣል? ለትራንሲቨር ይቅርታ ለአይሲያችን ይመጣል። እቺኛው አይሲ የተነካው ቁጥር 3 ቁጥር መሆኑን ካወቀች ምን ታደርጋለች? ለ3 ቁጥር የተዘጋጀውን አይነት ብርሃን በዚህ በኩል እንዲመነጭ ታደርጋለች። ምን ማለት ነው? እቺ ኢንፍራሬድ ብርሃን በአይናችን አናያትም እንጂ በጣም በፍጥነት ኦን ኦፍ ትሆናለች። ስለዚህ አንድ ቁጥርን ስንነካ ኦን ኦፍ የምትሆንበት መንገድና ሁለት ቁጥርን ስንነካ 3 ቁጥርን ስንነካ ይለያያል ማለት ነው። ስለዚህ ለምሳሌ ለአንድ ቁጥር ስንነካ ብርት ጥፍት ከሆነ የምትለው ሁለት ቁጥር ስነካ ደግሞ ብርት ጥፍት ሊሆን ይችላል። 3 ቁጥርን ስነካ ደግሞ ብርት ጥፍት ብርት እንደዚህ አይነት ፓተርን ይኖራቸዋል። ለእያንዳንዱ በተን የራሱ አበራር ፓተርን አለው። ስለዚህ ያን የሚያዘው ማለት ነው ይሄ አይሲ። ሶ እንዴት ነው የሚሰራው? የነካሁት በተን ለአይሲው ይደርሰዋል። የአይሲ የተነካውን ቁጥር ያይና በተነካው ቁጥር ልክ የተዘጋጀለትን ፓተርን በዚች እንዲበራ ያደርጋል። ይህ ብርሃን ሲበራ ቴሌቪዥናችን እቺን ብርሃን ሲመለከት የተነካውን ቁጥር ያውቃል ማለት ነው። ስለዚህ ቅድም እንዳልኩት ብርት ጥፍት ብርት ቢል አሁን አንድ ቁጥር ነው። ስለዚህ እቺኛዋ ያን ብርሃን ስትልክ ቴሌቪዥናችን ያን ፓተርን ይቆጥርና ኦኬ አሁን የተነካው አንድ ቁጥር ነው ብሎ ይረዳዋል ማለት ነው። ሶ በዚህ መልኩ ነው የሚሰራው። ግን እኒህ ሁሉ ነገሮች ለመስራት እንዳልኳችሁ ኦሲሌተራችን ያስፈልጋል ወይም ሬዚኔተር እንለዋለን። ይህ ሬዚኔተር ጥቅሙ በሰከንዶች በሚሊየን ጊዜ ኦን ኦፍ በመሆን እንደ ልብ ምት መልእክቶች እንዲላኩ የተነኩ በተኖች እንዲቆጠሩ ያደርጋል ማለት ነው። ስለዚህ ኦን በሆነ ሰዓት ስራዎች ይሰራሉ፣ ኦፍ ሲሆን ስራዎች ይቆማሉ። ይህ ግን በጣም በብዙ ጊዜ ስለሆነ በሰከንድ ውስጥ አናስተውለውም ወይም አናየውም ማለት ነው። እሺ እንዴት እንደሚሰራ እኔ ባትሪ ከትቼ እናያለን ማለት ነው አሁን። እሺ ስለዚህ አሁን መግጠም ነው የቀረኝ። አሁን ለመግጠም መጀመሪያ እቺኛዋን ሃውሲንግ አመጣና ረበር በተኑን አስቀምጣለሁ በስሎቶቹ ትክክል እንደምታዩ በትክክል ተቀምጧል። በመቀጠል ቦርዱን አመጣና ባትሪ ስሎቱን እንዳይስት አድርጌ የባትሪ ኮንታክቶቹንና ቦርዱ ቀዳዳዎቹን በትክክል እንዲይዝ አድርጌ ገጥማለሁ። እሺ እንደምትመለከቱት ቦታውን ይዟል። የቀረኝ ሃውሲንጉን መግጠም ነው። ሃውሲንጉን ከመግጠሜ በፊት ግን እንዴት እንደሚሰራ እና ኤልኢዲዋ ኢንፍራሬዷ እንዴት እንደምትበራ ላሳያችሁ። ባትሪ አድርጌ ባትሪ ትክተትበት፣ በዚህ በኩልም አንድ ባትሪ ላድርግበት። ዜና አሁን በተኑን በመነካ ሰዓት ኤልኢዲዋ ስትበራ ማየት አለብኝ። አያችኋት? ስለዚህ ከስር ያለውን በተን ስነካ ኤልኢዲዋ ትበራለች። ሶ ይሄ ማለት አንድ ቁጥርን ስነካ ሁለት ቁጥርን 3 ቁጥርን 4 ቁጥርን 5 ቁጥርን ስነካ የየራሳቸው የተለያየ የአበራር ፓተርን አላቸው። ይሄንን ግን በአይናችን ልንለየው አንችልም። ቴሌቪዥናችን ግን በትክክል ይለየዋል ማለት ነው። ሶ ይሄ ነካውቲን ለስንት ቁጥር እንደሆነ አሁንም ነካው ለስንት እንደሆነ ቴሌቪዥናችን ስለሚያውቀው የታዘዘውን ይሰራል ማለት ነው። ሌላው ግን ላሳያችሁ የፈለኩት ረበር በተናችን ባይኖር እንዴት እንደምናነካካው ላሳያችሁ። ስለዚህ መጀመሪያ ቦርዱን ትንሽ ከፍ አድርጌ ረበሩን ላውጣው። እሺ ረበሩን አውጣሁት። አሁን እነዚህ ኮስት የምታዩቸውን ኮንታክቶች የሚያነካካ ኮንዳክቲቭ ማቴሪያል የለም። ስለዚህ ምን ማድረግ እችላለሁ? እጄ ላይ በማገኘው ብረት እነዚህን ኮንታክት ፖይንቶች ባነካካቸው ኤልኢዲዋ ስትበራ ማየት አለብኝ ማለት ነው። ኤልኢዲዋን አስቀምጫታለሁ። አሁን ብረቷን ከተትል አርጋት አያችሁት? ስለዚህ የረበር በተኑ ስራ ምንድነው? እነዚህን ፖይንቶች ማነካካት ነው ማለት ነው። ስለዚህ
ለምሳሌ እነዚህ በተኖች ብዙ ጊዜ በተነኩ ቁጥር እነዚህ ኮንዳክቲቭ ፓርቶቹ ሊበላሹ ይችላሉ ስለዚህ ሊያልቁ ይችላሉ ሶ ሪሞቶቹ በጣም ጫን ስትሏቸው ብቻ ነው የሚሰሩት የዛን ጊዜ ምን ማድረግ ትችላላችሁ እዚህ ስር አልሙኒየም ፎይል ነገር ከማስቲካ ወይም ከሲጋራ የምናገኘው አይነት አልሙኒየም ለብለጥፉበት በቀላሉ መስራት ይችላል ማለት ነው ዋናው አላማው ኮንታክት ፖይንቶችን ማነካካት ብቻ ስለሆነ ማለት ነው ሶ ሄድ እንደሚሰራ ነው አሁን ቀጥሎ ደግሞ የሌሎቹን የሪሞቶች አሰራር እናያለን አሁን ደግሞ ሌሎቹን ሪሞቶች እንመልከት በመጀመሪያ ይሄኛውን እንየው እስኪ ይሄ ሶኒ ሪሞት ነው በእህንም እንደቀደሙ በጠፍጣፋ ነገር ፈልቀቅ አድርገዋለሁ ስለዚህ አሁን ተከፍቷል እንግዲህ ስከፍተው ሁሉም ነገር ተመሳሳይ እንደሚሆን ተጠብቃለሁ ሃውሲንጉ እንደምታዩት ነው እዚህ ጋም ረበር በተናችን ያው አቀማመጡ ለየት ይላል እንጂ ይሰራበት ፕሪንሲፕል አንድ ነው አሁን በዚህ ኬዝ ኮንዳክቲቭ የሆነው አስተላላፊ የሆነው የፑሽ በተኑ ፓርት ይሄ ይሆናል ማለት እነዚህ ከበተኖች ስር የሚገኙት ጥቁሮቹ የምታዩቸው አስተላላፊ ናቸው ወይም ኮንዳክቲቭ የሆኑ ናቸው ማለት ነው ቦርዱን አስጠግቼን ባየው በተመሳሳይ ቅድም ያየናቸውን ኮንታክት ፖይንቶች እናያቸዋለን እዚህ ጋር እንደምታዩት በጣም ብዙ ክርክር ነው ያለው ይህ ጥቅሙ ምንድነው በቀላሉ እንድንነካው ይረዳናል የቅድሙ ግን 2 ወይ 3 ክርክር ብቻ ነው ያ ማለት ልንስተው ወይም ሲያልቅ ሊያስቸግረን ይችላል ሪሞቱ ብዙ ያገለገለ ሲሄድ ይሄ ግን በቀላሉ ስንነካው መልስ ይሰጠናል ከዚህ ጫፍ እስከዚህ ጫፍ እንዳለ ብንነካው ይሰራል ማለት ነው ሶ እዚህ ጋር እንደምትመለከቱት በጣም ሰፋፊ ሆኗል ለአጠቃቀም እንዲመች ነው ይሄ የቅርብ ጊዜ ይመስለኛል ምክንያቱም ላዩ ላይ ከጀርባ ምንም ኮምፖነንት አናይም ከዚች ኤልኢዲ እና ከባትሪ ኮንታክቶች በስተቀር ከፊት ደግሞ ማየው ቲኛዋን አይሲ ነች እቺ አይሲ ቅድም እንዳልኳችሁ የትራንስሚቲንግ አይሲያችን ነች በዚህ ኬዝ ግን ኦን ቦርድ የምትባለው አይደለችም እቺኛዋ ዱዋል ኢንላይን ፓኬጅ ትባላለች በሁለት በኩል እግሮች ያሏት ሲሆን አንስተን መቀየር እንችላለን ብትበላሽ ሶ እንደዚህ አይነት ነች ማለት ነው ሶ እዚህ ጋር የምታዩት ትናንሽ ፓርቶች ካፓስተሮች ናቸው ሶ እነዚህ የቅርብ ጊዜ ሪሞት ስለሆነ በጣም ታይኒ ሆነው ነው የተሰሩት ከዛ ውጪ ምንም ኮምፖነንት ላይ አናገኝም ማለት ነው አሰራሩ ግን ተመሳሳይ ነው ስለዚህ ይሄንንም ልግጠመው ስትገጥሙ ግን መሳሳት የሌለባችሁ ኤልኢዲ እንዳትዘረጋ ወይም እንዳትሰበር መጠንቀቅ አለባችሁ ሌላው ደግሞ ሪሞታችሁ ማጥራት ብትፈልጉ በቀላሉ ረበሩን እያነሳችሁ ብዙ ቆሻሻ አለው እንደምታዩት ረበሩን አንስተን ብናጥበው ምንም አይሆንም በአልኮልም ብንወለውለው ቦርዱንም እንደዛው በአልኮል ሞልወል እንችላለን ይሄንንም ማጥራት እንችላለን ዜን ብንገጥመው የሚሰራበት ስፒድ አንዳንድ ጊዜ ይሻሻላል ጫን ስንለው በትንሽ ኃይል ይሰራል ማለት ነው ሶ ስንገጥም መጀመሪያ ኤልኢዲዋን መጠንቀቅ አለብን እንዳትሰበር እሷን ቀዳዳው ውስጥ ካስገባን በኋላ እንደምታዩት የባትሪ ኮንታክቶቹ ደግሞ እንዳይሳተፉ አድርገን ማስገባት አለብን ዜን ሃውሲንጉን ከላይ መግጠም ነው የሚቀረን ማለት ነው ይሄን በጣም ቀላል ነው ይሄኛው ሪሞት የሚሰራ ይመስለኛል ባትሪ ልክተትበትና ቼክ ላድርገው አሁን እንደምትመለከቱት ኢንፍራሬድ ላይቷ እያበራች ነው ማለት ነው እንግዲህ ሁሉም የሚሰሩበት ፕሪንሲፕል ተመሳሳይ ነው ማለት ነው ዜን የቀሩን እነዚህ ሪሞቶች ናቸው ይሄኛው ደግሞ ልክፈተው እስኪ ምን እንደማገኝ ያው ሪሞት አንዴ ከተከፈተ በኋላ ይበለሻሻል ይሄ ይጫጫራል ያው በተቻለ መጠን ብዙ ጊዜ አለ ማክፈት ነው ፕሮኖች ስለሌሉት ያው ፈንቅለን ነው የምንከፍተው ይግድ ኦኬ እጄን ለትንሽ ድኝ ያለው እናንተ እንደኔ እንዳታረጉ ተጠንቀቃችሁ ስሩ ሶ እንግዲህ ተመሳሳይ ነው እዚህ ጋር ረበር በተኖች አገኛለሁ እንደምታዩት ከስር ኮንዳክቲቭ የሆኑት ፓርቶች እነዚህ ናቸው ማለት ነው ረበሩ በተኖች ስር የሚገኙት ማለት ነው ወደ ቦርዱ ደግሞ ስመጣ በጣም ተመሳሳይ ነው እንደቀድሙ እዚህ ጋር የምናገኘው አይሲያችን ያው ዱዋል ኢንተርፌስ ዱዋል ኢንላይን ፓኬጅ የሚባል ያልኳችሁ ይሄ ነው ሶ ይሄኛውም ተመሳሳይ ነው ስታወጡ
ቀስ ብላችሁ የባትሪ ኮንታክቶቹን ገፋ አድርገን ማውጣት አለብን ማለት ነው። ይሄ ደግሞ ትንሽ እድሜው ቆየት ያለ ይመስለኛል። ምክንያቱም እንደምታዩት ከጀርባ ቺን ቅድም እንዳልኳችሁ ሬዚኔተራችን ነች። በስተቀኝ በኩል ደግሞ ትልቅ የካፓስተር እናገኛለን። እቃዎች እንደ ትልቅ ሆኖ ሲገኙ ብዙ ጊዜ የድሮዎቹ ምርቶች ነው የሚሆኑት ማለት ነው። ሶ እንዲሁ እንዳለ ሌላኛውን ሪሞት ደግሞ በከፍተው ይሄ የማዮታ የዲቪዲ ሪሞት ነው። ተመሳሳይ ነው እንግዲህ እንደምታዩት ይሄ ረበር በተናችን ነው። እዚህ ጋር በደንብ ጥርት ብሎ ይታያሉ ኮንዳክቲቭ የሆኑ ዲስኮቻችን። እነዚህ ጥቁር ጥቁር ነው የምታዩት ኮንዳክቲቭ ዲስኮች ናቸው ቅድም ያልኳችሁ። ሶ ከበተኖቹ ስር እነሱ ናቸው ማለት ነው ኮንታክት ፖይንቶቹን ቦርዱ ላይ የሚያነካኩልን። እዚህ ጋር እንደምታዩት በተመሳሳይ ኮንታክት ፖይንቶቻችን አሉ። ኤልኢዲያችንም እዚህ ጋር ትገኛለች። ይሄኛው አይሲ እንዳልኳችሁ እንደቀድሙ ቺፕ ኦን ቦርድ ነው የሚባለው አይነት አይሲ ነው እዚህኛው ላይ የሚገኘው። ከጀርባ ደግሞ እስኪ ምን እንዳለን ከጀርባ ሬዚኔተራችን እናገኛለን። ከዛ ውጪ ሌላ ምንም ኮምፖነንት አናገኝም ማለት ነው። ሶ ይሄኛውም በዚህ መልክ ነው የሚሰራው ማለት ነው። እንግዲህ እንዳየነው ሁሉም ሪሞቶች ላይ ተመሳሳይ ነገር ነው ያገኘነው። ይሄኛው ሪሞት ብቻ በጣም የቅርብ ጊዜ ስለሆነ ላዩ ላይ ኦሲሌተሩን ከውጭ አላገኘነውም። በዚሁ አይሲዩ ላይ ከውስጥ አብሮ ተሰርቶ ነው። ሌሎቹ ላይ ግን ኦሲሌተሮቹን ለየብቻ አግኝተናቸዋል። ለገልብጣቸው እዚህ ጋር የምታዩት ሬዚኔተር እንዲሁም እዚህ ጋር የምታዩትና እዚህ ጋር የምታዩት ሬዚኔተሮች ይገኛሉ። እዚህኛው ሪሞት ላይ ግን ምንም ሬዚኔተር የለውም። ምን ማለት ነው? ከአይሲዩ ጋር አንድ ላይ ከውስጥ ሆኖ ተሰርቶ ነው ማለት ነው። ይሄ በጣም የቅርብ ስለሆነ ነው። ስለዚህ ሪሞቶቹን ከፍታችሁ ማስተካከል ወይም ማጥራት ብትፈልጉ በቀላሉ መክፈት ትችላላችሁ። ሶ ብዙ ጊዜ የሚበላሸው ኤልኢዲያችን ከስትነቃነቅ ልትሰበር ትችላለች፣ ማያያዣ እግሮቿ ማለት ነው። ወይም ደግሞ ይሄ የባትሪ ኮንታክት ፖይንቶች ብዙ ጊዜ ይሰበራሉ ወይም ይዝጉና አልሰራ ሲል እናያለን። ስለዚህ በሆነ ነገር ብንፈቀፍቀው በደንብ ሊያስተላልፍ ይችላል። የዛን ጊዜ ሪሞት መስራትና አለመስራቱ በካሜራ ቼክ እያደረጋችሁ መፈለግ ትችላላችሁ ማለት ነው። እሺ ሶ ዛሬ ያዘጋጀውላችሁ በሪሞቶች ላይ ያተኮረው ፕሮግራም ይሄን ይመስል ነበር። ሳምንት በሌላ እቃዎች እስከምንገናኝ መልካም ጊዜ